የሰላም መድረክ ነው። የሰላም መድረክ የቴሌቪዥን ፕሮግራም ትኩረቱን በሰላም ግንባታና በግጭት አፈታት ዙሪያ በማድረግ እንዲሁም በአገልግሎቶች እድገት ዙሪያ የሚያተኩር ይሆናል። የዛሬ እንግዳዬ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ናቸው። ከፓስተር ጋር ዛሬ የሚኖረን ቆይታ በወቅታዊ ሀገራዊ ጉዳይና እንዲሁም በቤተክርስቲያን ጉዳይ ላይ ያተኩራል። ይህ የሰላም መድረክ ነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጠይቃችኋለን። እሺ ፓስተር ጻድቁ ዛሬ በዋና ጽፈት ቤት ተገኝተን ካንተ ጋር ቆይታ እንድናደርግ እንዲሁም ደግሞ ቢሮውንም ስለፈቀድክልን ውድ ከሆነው ጊዜም ስለሰጠህን እጅግ አድርገን እናመሰግናለን። ስለዚህ የዛሬው ቆይታችን የሚሆነው በወቅታዊ ሀገራዊ ጉዳይና እንዲሁም በቤተክርስቲያን ጉዳይ ላይ ያተኩራል። ከመጀመሪያ ጥያቄ ስነሳ በአሁኑ ወቅት አገራችን ያለችበት ሁኔታ ምን ይመስላል? እንዲሁም ደግሞ በቅርብ ጊዜ የአብያተ ክርስቲያናት ህብረት የእናንተ ያላችሁበትና የኢትዮጵያ ሃይማኖት ጉዳዮች ወይም ደግሞ ሌሎች ቤተ እምነቶችን ያካተተ ጠንካራ መግለጫ ሰጥታችሁ ነበርና ከዛ መግለጫ ብንነሳ የመግለጫው ዋና ጭብጥ ምን ነበር? አሁንስ ያለንበት ሁኔታ ምን ይመስላል? የሀገራችን ሁኔታ እንግዲህ ከድሮ ጀምሮ የለውጥ ጉዳይ አልቆመም። እንዳረዳዳችን ሊሆን ይችላል። እንደምታውቀው እኛ በእምነታችን ምክንያት ትልቅ ችግር ውስጥ ገብተን ነበር። ካልተሳሳትኩ 63 ዓመተ ምህረት ነው። እሳቸው እኛ መንገድ ዘግተን አቤቱታ ወደ 20 የምንጠጋ ወጣቶች ምናልባት እድሜያችን ከ15 እስከ 20 ዓመት ክልል የምንሆን ከ30 ደቂቃ በላይ ነው ያቆም ናቸው ማለት ነው። ንጉሱ ነው መንገድ ዘግተን አባታችን ጃንሆይ ሆይ እንደዚህ አይነት ችግር ደርሶብናል ብለን ማንነታችን ተጠይቆ ከዛ በኋላ እንዳይነኩ ተብለን፣ እርግጥ አንድ ቃል እሳቸው የተጠቀሙት ከዚህ በኋላ ማለት ፍርድ ቤት አለ፣ ወንጀል የሚሰራ ሰው በህግ ነው የሚጠየቀው አሉ። እና የተወሰነ ነጻነት ማግኝተን ነበር። በነገራችን ላይ ግን እሱ ከዚህ ጥያቄ ጋር ስለማሄድ እሱ እንደው ታሪካዊ መነሻውን እና ከዛ በኋላ አንድ ቃል ግን የተናገሩት ይገርመኛል። በእነዚህ ህጻናት ላይ ለምን እንደዚህ ታደርጋላችሁ? አሁን በዚህ እድሜ እያሉ እንደዚህ እያረጋችሁ አይደለም ወይ? አገራቸውን እንዲጠሉ ንጉሠ ነገሥታቸውንም እንዲጠሉ እና የምስራቃውያንን የባዕድ ፍልስፍና እንዲቀበሉ ዩኒቨርሲቲ ሲገቡ እንደዛ እንዲሆኑ የምታደርጓቸው ከዚህ አይደለም ወይ ሲሉ፣ እኔ አልገባኝም ኮሚኒዝምን ለማለት እንደሆነ በኋላ ነው ያወቅኩት። እና እግዚአብሔር ይፈርዳል አሉ። እና ለማንኛውም ያቺን ቃል መሰረት አድርገው የሐሰት ምስክር አዘጋጅተው እና ጓደኞቼን ከተወሰኑ ወራት በኋላ ከሰው በሐሰት አንድ አመት ጽኑ እስራት፣ በነገራችን ላይ በዜናም እንዲነገር በኢትዮጵያ ሬዲዮ እንዲነገር በጋዜጣ ሁሉ እንዲወጣ ተደርጓል። 64 ህዳር ነው የተፈረደብን። አንደር ኤጅ ነበርኩ እኔ ያን ጊዜ ሆስፒታል ተልኬ ነበር። እና ሆስፒታሉ ያለው 18 አይሞላውም ነበር ያለው። ግን እኔና የኔ አባት እንደገና ከእንደራሴው ጋርም እንደዚሁ ትንሽ ችግር ነበረን። በርስታችን እኛ መሬት ሊቀሙ የሚፈልጉ ሰዎች የጠቅላይ ግዛቱ ውስጥ ስልጣን የነበራቸው ሰዎች ጋር ክርክር ነበረን እኛ እንደ ቤተሰብ። ለማንኛውም አሸነፍናቸው። ግን አሸንፈን ያው መሬቱን ብዙ ሳንጠቀም ደግሞ ደርግ ወርሰዋል። ለማንኛውም ደርግ እንግዲህ መሬት ለአራሹ በሚያደርግበት ጊዜ፣ የከተማም ቦታ በሚወርስበት ጊዜ መንገድ ጎዳና ተዳዳሪ ሁሉ ቤት የሚያገኝ መስሎት ሁላችንም የደገፍ ነው ነው እንግዲህ ሀሌሉያ እንበል ታላቅ ምስራች ብሎ ነው የጀመረው። መዝሙር እየዘመረ ነው ደርግ የጀመረው። አዎ ያለምንም ደም እንከናው ደም እያለ ነው የጀመረው። በኋላ ግን በተለይ ከ68 ያው እርግጥ መጀመሪያም ላይ 60 ሰው ነው የተገደለው። ቀድሞ በመግደል የቀድሞ ባለስልጣናት በሙሉ ተገደሉ። ከዛ ግን ሌላው ህዝብ ግን እስከ 68 ድረስ ደህና ነበር ማለት ይቻላል። ልክ እንዳሁኑ ከውጭ ያሉ እንዲገቡ ተደርገው ግቡ ተብሎ ነበር። የተማሩ ሰዎች ሲገቡ ሁለት ተቃራኒ ሀሳብ ይዘው ነው የገቡት። እና አይደለም ኤሶንና ኢህአፓ የሆነው ግሩፕ የምስራቁን አይዲዮሎጂ የሚደግፈው ራዲካል ፖዚሽን የያዘው ኢህአፓ ጊዜያዊ ህዝባዊ መንግስት አሁኑ ይቋቋም የሚል መፈክር አነሳ።
ሜሶን ደግሞ ህዝብ ነቅቶ ተደራጅቶ ነው የሚል ሀሳብ ነበረው። ብቻ ለማንኛውም እነሱ መካከለኛ ፖለቲካውን እኔ ብዙም ያው ከኢህአፓዎች ጋር እኔ በእምነቴ ምክንያት ስታሰር ብዙ ስለምሰማው ነው ይህንን መረጃ ይሄ መረጃ ያለኝ ለዛ ነው። ስለዚህ የመስመር ልዩነት ፈጠሩ ሁለቱ ማለት ነው። የእነ ኃይሌ ፊዳ የእነ ነገደ ጎበዜ የሚመሩትና እነ ብርሃነ መስቀል ረዳ እና ሌሎች እነ ደመሳይ የሚመሩት ኢህአፓ የተባለው ሁለት ፖዚሽን የፈጠሩት ደርግ በፊት እንደሚመስለኝ ናሽናሊስት ነው፣ ብሔራዊ አገር ወዳድ የሆኑ ሰዎች እንጂ ወደ ሶሻሊዝም ለመግባት ፈልጓል ብዬ ማሰብ አልችልም። እኔ መጀመሪያ ላይ አልመሰለኝም ኢትዮጵያ ትግራም። በኋላ ግን ጂሚ ካርተር እንግዲህ እግዚአብሔር ስጠው ልበለው ምን እንደምል አላቅም፣ ኢትዮጵያ የሶማሌ የአድባሪ መንግስት ኢትዮጵያ ሊወር እየተዘጋጀ ሳለ ግርማዊ ቀዳማዊ ኃይለ ሥላሴ የከፈሉበት የኢትዮጵያ አየር ኃይል አይሮፕላኖች ነበሩ፣ ደርግ እንዲሰጠው ሲጠይቅ የአሜሪካ መንግስት ከለከለ። ስለዚህ ኢትዮጵያ ወደ ምስራቁ ለመዞር ፖለቲካሊ ነው የተገደደችው፣ ሙሉ በሙሉ አማራጭ ስላልነበራት ነው። አማራጭ ያልነበረችም በሰክሬት የሄዱባቸውን አገሮች እኔ ያን ጊዜ የማውቀው የቤተ ክርስቲያን አባል የሆነ ከፍተኛ አሁን በህይወት የሌሉ ሰው የሚሆነውን ነገር ሁሉ ያግሩ አቅ ነበረ እኔ ራሴ እና እንዴት አድርገው ወደ ራሻ እንዲሄዱ ሌላ መንገዶችን ሁሉ ሞክረው እንዴት እንዳልተቻለ። ስለዚህ በቀጥታ ወደ ምስራቁ ጉያ ውስጥ በዛን ጊዜ ሁለት የተከፈለ ዓለም ነው። ኢትዮጵያ ቀጥታ ሄዳ ወደ ምስራቁ ጉያ ውስጥ ገባች ማለት ነው። ስለዚህ የምስራቁን አይዲዮሎጂ ኢህአፓ የሚለው ከኔ በላይ ሌላ የተቀበለ የለም ውሸት ነው የሚለው። ስለዚህ ቀኝ መንገደኛ የሚባል አለ፣ ግራ የሚባል አለ፣ መሀል ሰፋሪ የሚባል አለ፣ ግራ ተስፈንጣሪ የሚባል አለ። ስለዚህ ተሰያይመው በቃ ያው ተተካተከ ማለት ነው። እና በጣም ብዙ ወጣት ተማሪ የሚባለው ድፍረት ያለው አቅም ያለው አቋም ያለው ወጣት ያን ጊዜ እንደ ቅጠል ነው የረገፈው። ከቀይ ሽብርና ነጭ ሽብር በፊት ገና ሲጀምር ጀምሮ አልኩ። ከዛ ቀይ ሽብር ነጭ ሽብርም አልፎ ነፃ እርምጃ የሚባል እርምጃ እንዲወሰድ በተገኘበት ቦታ ሰው እንዲገደል ጥረት የሚያደርግ እስከዛ ድረስ ነው የሄደው ነገሩ። ምክንያቱም ደርግ በጣም አደገኛ የሆነ መንግስቱ ሊቀጥል የማይችልበት ነገር አጋጠመው። በአራቱም የሀገሪቷ ማዕዘን ጦርነቶች አሉ ውስጥ ይሄ አለ እና አምስተኛ ረድፍ ነው የሚላቸው በፖለቲካ ቋንቋ ምን እንደሆነ ባይገባኝም እኔ ማለት ነው። እንግዲህ ያ ነገር ያ ግድያ ያ ሁሉ እልቂት ተከናውኖ ደርግ መኖር የቻለው 17 ዓመት ብቻ ነው። ያ ሁሉ ሰው አልቆ ያ ሁሉ መስዋዕት ተገብሮ የሰው ልጅ ደም እንደ ጎርፍ ፈሶ ደም እንግዲህ ምድርን ያረክሳል እንደ እግዚአብሔር ቃል ያረክሳል። ደም ያረክሳል እና ፍርድ ያመጣል። ማንም ይሁን ማንም የሌላው ሰው ደም የሚያፈስ ደሙ ይፈሳል ስለሚል መጽሐፉ ማለት ነው። እንዳውም እነሱ ብዙ ምህረት ነው በኋላ እውነቱን ለመናገር አልተገደሉ ታስረው በኋላም የተፈቱ አሉ። አሁን እዛ ፍርድ ውስጥ እኔ አልገባም፣ ግን ከዛ የመጣ ነገር ሆነ። ከዛ በኋላ እንግዲህ ያንን የሚቃወሙ ኃይል ደግሞ በአገሪቷ በአራቱ አቅጣጫ ሲታገል የነበረ ኃይል አለ። በሰሜን በኩል የነበረው ሲታገል የነበረው ኃይል በኋላ ኢህአዴግ የተባለው ህወሀት፣ ኢህድን፣ ኦህዴድ እንደዚህ ተጨምረው እንግዲህ ወደ አገር ሲገቡ ኢህአዴግ ያው ኢህአዴግ ሆኖ መጣ እና በተቻለ መጠን አይ ቲንክ በተወሰኑ የመጀመሪያ ዓመታት ላይ የበለጠ ነፃ ነው። እርግጥ እንደ ሃይማኖት ሰው ይህን ሁሉ ትንተና መስጠት አያስፈልገኝም ይሆናል። እንግዲህ በተለይ እኛ ሀገር ደግሞ ከምርጫ 97 በኋላ ደግሞ ትንሽ እንትኑ በጣም እየተለወጠ እየጠበቀ ሲመጣ ሁልጊዜ ፕሬዠር ያው ታውቃለህ፣ አውትሌት ከሌለ መጥፎ ነገር ነው የሚያስከትለው እና ስለዚህ ከዛ እንግዲህ የተለያዩ ጥያቄዎች ተነስተው በተለይ ከእንግዲህ ወደ አራት ዓመት አሁን ገደማ ጀምሮ በተለይ ነገሩ እየባሰ 2008 ጀምሮ ነገሩ እየባሰ በሚሄድበት ጊዜ
በተደጋጋሚ እኛ እንደ ኢትዮጵያውያን ተቋማት አባልነታችንም እኔም ደግሞ በተለይ በኋላ ወደዚህ ወደ ህብረቱም ከመጣው በኋላ በፊትም የሙሉ ወንጌል መሪ ስለነበርኩ ይሄ ነገር በእርቅ ቢፈታ ይሻላል፣ ይሄ ነገር በውይይት ቢፈታ ይሻላል እና የሀገር ሽማግሌዎች አሉ። እያንዳንዱ ህዝብ የራሱ የኢትዮጵያ ህዝብ እሴት ነው። በሀገር ሽማግሌ እድሜያቸው ገፋ ባሉ እርግጥ በእድሜ ብቻ አይደለም ሽምግልና፣ ጨዋነት ይጠይቃል፣ የሚጠይቀው ክራይቴሪያ አለ። ይሄ ነገር በዚህ ቢፈታ ጥሩ ነው እያልን እንግዲህ እየቀጠለ መጥቶ አሁን ያለው ሁኔታ አሁን ያለው ለውጥ ሲመጣ እንደ ማንኛውም ሰው በጣም የተሻለ ተስፋ ነው ብዙ ሰው የነበረው። በኋላ ግን በተለይ ሲጠየቁ የነበሩ ጥያቄዎች በአብዛኛው ወይም ሁሉም ሊባል በሚችል መልክ ከተመለሱ በኋላ አሁንም ጥያቄ አልቆመም። አሁን እኔ እንደሚመስለኝ ባህል እየሆነ የመጣው ደግሞ ምንድን ነው፣ ጥያቄን በኃይል ማስፈጸም ይችላሉ የሚል እምነት ሰው ውስጥ ያደረ መሰለኝ። ፍላጎቴን በኃይል በቃ ማስፈጸም ይችላሉ። እንግዲህ ፍላጎትን ዛሬ እኔ በኃይል ማስፈጸም ከቻልኩ ነገ ሌላ ሰው ደግሞ በኃይል ከኔ ላይ ይወስዳል። ስለዚህ የኔን ፍላጎት በኃይል ማስፈጸም ነው የሚሻለው ወይስ ሰላማዊ በሆነ መንገድ እንደ ችግሩ አይነት ጊዜ የማይሰጠውን ፈቶ በመካከለኛ የሚፈተውን ፈቶ በርቀት የሚመለሰውን እየተመለሰ አይሻልም ወይ? ሰላማዊ የፖለቲካ ትግል ነው ከዚህ በኋላ የምናደርገው፣ ሌላው በሙሉ ይቁም ተብሎ እያለ ጥሩ ነው ይሄን ተስማምተን ገብተናል ያሉ አካላትም ጭምር ደጋፊዎቻቸውን ማለት የነበረባቸው እኔ ለምሳሌ ሰዎች የሚቃወሙትን ነገር በይፋ ወጥተው መቃወም መናገር የምደግፈው ነገር ነው። ግን ለምንድን ነው የሌላውን ሰው ንብረት ሄደው የሚያወድሙት? የመንግስትንስ ቢሆን ለምን አንዱ ሌላውን አታክ ያደርጋል? ምንም አጀንዳ የሌለው ሰው ጋር ሄደው ያ ሰው ለምን ይሞታል እንበልና እኔው አንድ ግለሰብ ነጻነትና መብት የለኝም ወይ በግሌ ለማሰብ? እንደ ግለሰብ ሁሉ ሰው የተቀበለውን አይ እኔ አልቀበልም ለማለት አልችልም። ባለመቀበሌ ለምንድን ነው ጥቃት የሚደርስብኝ? ምክንያቱም አብዛኛው ሰው የተቀበለውን ስላልተቀበልኩ ራሱ የዛ ውጤቱም እኔን ሊጎዳኝ ይችላል። ከዛ ሳስበው እንዴ እኔ ከህብረተሰቡ ለምን እለያለሁ ብዬ ራሴን አቋሜ ልለውጥ እችላለሁ እንጂ ሁሉ ሰው የተቀበለውን ማለት በግሩፕ በሞብ ማሰብና መሄድ እስከ መቼ ድረስ ይሄ ነገር ያስኬደናል? ይሄ በጣም አሳሳቢ ነው። ስለዚህ አሁን በእኛ አገር ያለው ሁኔታ ምንድን ነው የሚለውን ለመመለስ አንደኛ እኔን የሚመስለኝ ምንድን ነው የምንፈልገው የሚለውን ማወቅ ነው አንዱ። ሁለተኛ የምንፈልገውን ነገር ሰላማዊ በሆነ መንገድ በትዕግስት ማግኘት እንችላለን። እኔ ያስኩት እውነት ከሆነ መቼውንም ቢሆን አገኘዋለሁ እውነቴን። ሰብ ይገልጽ ነው መቼውንም ቢሆን አገኘዋለሁ እንጂ በሞቀ ጊዜ አሁን ካልሆነ ምናምን የሚለው ነገር ምን ይጠቅመናል የሚለው ነው። እና አሁን ምን እየሆነ መጣ ደግሞ ሌላው እንግዲህ እኛ የብሔር ማንነት ከአገራዊ አንድነት ኢትዮጵያዊነት ከምንለው ጋራ እኩል ሚዛን ላይ አልሆናል። በተለይ ባለፉት ዘመናት የብሔር ማንነትን ቀደም ባለው ዘመን ኢትዮጵያ አንድነትን ነው እና የብሔር ማንነት ያው ትንሽ አንደርማይን ተደርጎ መኖሩ ይታወቃል። መካድ አይቻልም። ግን እሱን ዲስከረጅ የሚያደርግ ሁኔታ የነበሩ ባለፉት መንግስት፣ አሁን ደግሞ ይሄኛ ለዚሁ እውቅና ሲሰጥ እውቅና መስጠቱ በራሱ ችግር ባይኖረውም ይሄኛውም እኩል አልተዘመረለትም። እንደኔ አስተሳሰብ ድሮም ስለ የነበርኩት ስለሆነ ማለት ነው። ስለዚህ የባላንሱን የማጣት ጉዳይ ነው። በፊት ሁሉ ነገር አህዳዊ አንድነት ምናምን ወደሚለው ወሰድን። ምክንያቱም አንድነት የሚለው ራሱ የሚያሳየው ከአንድ በላይ ነገር አለ ማለት ነው። ቀጥለ ልዩ ልዩነት ግን ያለ አንድነት ይሆናል ወይ? እሱ በእኔ መረዳት እሱ ነገር በደንብ ክሊር አይደለም። ምክንያቱም አሁን በኢህአዴግ ዘመን የተወለዱ ልጆች እኛ ባለፉት ሁለት መንግስታት ከኛ በላይ ደግሞ የቆዩ ሰዎች
ባለፉት 3 መንግስታት ሊሉ ይችላሉና ያለፈንበትን ሁኔታና ችግርም ይሁን ደስታም ይሁን አያቁት ነገ እንድትኖር ምን ፈልጋትስ ኢትዮጵያ ምን አይነት ናት የሚለውንም ጭምር አይ ቲንክ ማሰብም የሚገባን ይመስለኛልና እኔ እንግዲህ አሁን የፖለቲካ ሰዎች የፖለቲካ ፍላጎት የፖለቲካ አጀንዳ ይኖራቸዋልና አጀንዳ ሲቀርጹ በየትኛው መንገድ ሄጄ ነው የብዙ ሰው ድጋፍ ማገኘው ወይም አሁን ያለውን ምንቀንቀው ማስፈራራው አስፈራርቼ የኔን አጀንዳ ማስፈጸሙ በምን መንገድ ነው ብሎም ሊያስብ ይችላል ለባርክ አንዳንድ ሰው እኮ ስልጣን አገኛለሁ ሳይም ስልጣን ያለውን አካል ያስፈራራው ፍላጎቴን እኔ በዛ ስር አስፈጽማለሁ ብሎም ሊያስብ ይችላል አዎ ሲልክ ሲያስበው እንደማይሆንለት ሲያቅ ያለውን ያስፈራራው አልኖርም ወይ ሊል ይችላል ስለዚህ ይሄ በሚሆንበት ጊዜ የትኛውን አጀንዳ ነው የሚያነሳው ከሁለት አንዱ ነው የሚያነሳው ለብዙ ኢትዮጵያኖች ቅርብ የሆነ በቀላሉ ሊቀሰቀሱበት የሚችሉት ነገር ወይ ብሔራቸው ነው ወይ ሃይማኖታቸው አንዳንዴ በብሔር አንዳንድ ጊዜ በሃይማኖት አንዳንድ ጊዜ ሁለቱንም እንደ መሳሪያ ተጠቅመው እኛን ማጋጨት የሚፈልጉ ሰዎች አሉ አሁን በተለይ እርስ በርሳችን ያለው ግጭት ስለዚህ ይሄ ማለት ወዴት ይመረናል እመጣለሁ ይሄ ማለት ወዴት ይመረናል ማለት ነው ለብዙ ዘመናት አብረን ይኖርነው እኔ ራሴን በሐዘንም በደስታም በመከራም በብዙ ነገር አብሬ ቆየቱን ሰውዬ መጣላጠር ጀምራለሁ እሱ ከኔ በህር ከተለየ ጥርጥር ውስጥ መግባት ጀምራለሁ ማለት ነው ስለዚህ ይሄ በጣም አደገኛ ነው በህር ምንም ችግር የለውም በህር ብዛነት መጻፍ ቅዱሳዊም ነው ምንም ችግር የለውም ግን በህርተኝነት ይሄ ኤትኒሲቲ ሳይሆን ኤትኖሴንትሪክ መሆን ኤትኒካል ኢንካፕሱሌሽን ኦፍ ኤትኒሴንትሪዝም ከዚህ ውጪ አላስብም ሰው ሁሉ ማየው መመዘነው በዛ ከሆነ ሰው በሰውነቱ ሰው በመሆኑ ምክንያት ዋጋ ማልሰጠው ከሆነ በጣም አደገኛ ነው ምክንያቱም አሁን እኔ ባልንጀራ እንደራሱ ውደድ የሚለውን ከዚህ ማንጻር መተርጎም ጀምሬያለሁ ማለት ነው የኔ ባልንጀራ የኔ ብሔር ተወላጅ ብቻ አይደለም ከኔ ብሔር ውጪም የሆነ የሌላ ብሔር ተወላጅ እሱም ባልንጀራ ምክንያቱም ባልንጀራ እንደረሰው ደድ የሚለው ክርስቶስ የተናገረው ለሞን ባልንጀራ የማን ነው ብሎ ለጠየቀው ፈሪሳዊ ስለ ሩሩ ሰማራዊኛ ምን ለው ከኢያሪኮ ወደ ከኢየሩሳሌም ወደ ኢያሪኮ ሲሄድ ወንበዴዎች ስለደበደቡት ሰው ለሱ ያዘነው ድጋፍ ያረጋለት የተንከባከበው ማን ነው ካህኑ አይቶት ሄደ ሌዋዊ አይቶት ሄደ አንድ ሰማራዊ ግን ይላል ሰማራዊያን ለአይሁዶቹ ምንድናቸው ሚንቋቸው ሚሰድቧቸው ተደባለቁ ሚሏቸው ንጹህ አይሁዳውያን አይደለም የሚባሉ አይደሉም የሚባሉ ናቸውና ከሰማራውያን ምን መልካም ነገር አንጠብቅም የሚሉ ሰዎች ግን እነሱ ከነሱ ምርጥ የሚባሉት የሃይማኖት ሰዎች ካህኑ ሌዋዊ ያላረጉት አንድ ሰማራዊ ሰው እንዳደረገ ሉቃስ የሚዘግብልን ለምንድን ነው የአይሁዶቹን የትምክት እና ይሄ ፕሪጁዲስ የሚባለው የተዛባ አመለካከት ስለ ሰማራውያን ያላቸውን የተዛባ ቅድመ ግምት እየሞገተ ነው ስለዚህ አንዱ አደጋ የተዛባ ቅድመ ግምት ነው እኛ ትምክተኛ ሲባል ወዲያው ማን ሊባል እንደተፈለገ ጠባብ ሲባል ማን ሊባል እንደተፈለገ ትምክተኝነት በአንዱ ይሄር ውስጥ ጎሳዎች አሉ አንዱ ላይ ሊመካ ይችላል ቀርቶ በአንድ ቤተሰብም ውስጥ የአንድ አባትና እናት ልጆች ሆነው አንዱ ላይ ሊመካ ይችላል ስለዚህ በጣም መጥፎ ነገር ምንድነው ቅድመ ግምት እናስቀምጥና ይሄ እንዲ ነው እሱ እንዲ ነው ብለን መፈራረጅ ስንጀምር ፍረጃውን ደግሞ ምንም መሰረት ሳይኖረው እንደውነት ተቀብለን ማባዛት ስንጀምር ወንድማማችነታችን መቀባበላችን መረዳታችን እየተጎዳ በጥርጥር እንደ ጠላት እንደ ሌላ አገር ህዝብ የሚገርም እኮ ነው አሁን ለምሳሌ እኛ ኢትዮጵያኖች ደቡብ አፍሪካ ውስጥ ለምን እንደዚህ ደረሰባቸው እንላለን እኛው እዚህ ስናደርስ እንደውም ከዛ ባለፈ ጭካኔ ነው አሁን ይሆነው ያ ይሆነ ብዙ ቦታ ማቀው ነውና በጣም በሚሰቀጥጥ ሃይማኖት አለኝ ከሚል ብሔር አለኝ ከሚል ሰው ነኝ ከሚል የማይጠበቅ አይነት ድርጊት
ሰው በሰው ላይ ይሄን ያረጋል ወይ ሚል አይነት ነውና እኔ ትዝ የሚለኝ በደርግ ዘመን ደርግ መግደል ምንም አይፈራም ምንም እና እኛን ግን እዛ አስሮ ሲያስቀዩን እኔ ትዝ ይለኛል የውህን ቤቱን አዛዥ እንዴ መግደል አትፈሩም እናንተ ለምን እኛ መግደል ፈራችሁ ምን ለምን አገሉንም እኛን ምን አዲስ ነው ወይ ለቁም ነገር ነው ለእናንተ ሰው መግደል የሰው ልጅ ደም እኮ እንደ ውሃ ወንዝ ቢሆን እኮ አዋሽን ወንዝ ሊያክል ይችላል አሁን አንድ ላይ ቢሰበሰብ እዚህ ምድር ላይ ይፈሰሰው ደም ስለዚህ አንድ ቀን በስሜቴ የተነካው እኔ አእምሮ ያንን ጊዜ ወደ ኋላ ይሄድና ያጠነጥናል ታሪኮቹን በሙሉ እስከ መቼ ነው እንደዚህ ሀገር በዚህ ሁኔታ ምን የተሻለ ብርሃን አገኘን ስንል አሁንስ ከዚህ ጠርዝ ወጣን ስንል አሁንስ ከአፋፍ ላይ ተመለስን ስንል ይሄድን ተመልሰን ወደ ዜሮ እንደገና ቪሸስ ሰርክል ውስጥ የምንገባው እስከ መቼ ነው የሚለው ነገር እኔ ለራሴ አይደለም አስበው ለራሴ ምንም እንኳን ዛሬ የሃያ አመት ወጣት ሆኜም አልሳሳውላትም ለህይወት ግን የኔ ልጆች የልጅ ልጆች እኛ ያየነው መከራ አያዩም የተሻለ አገር ነው የሚረከቡት ብለን ስንመኝ ስንጸልይ ቆይተን ሰዎች የነገውንም ተስፋ ጭምር የሚያጨልም ስራ ሲሰሩ እንደማን ዳይማንድ አባት ብቻ ሳይሆን አንድ አገሩን እንደሚወድ ዜጋ የትንሽ በጣም የሚያሳስብ ነው ሶሪ ጥያቄ በመሐል በደብ አግኝተዋል እንደውም አንድ ነገር በዚሁ ካነሳና አይቀርህን ነግረኸኝ ወደ ሌላውን ሄዳለን አንድ ነገር ላንሳለሁ አሁን ስትል ባለፈው መግለጫ በመተሰጡበት ጊዜ በከፍተኛ ደረጃ ስሜት ተጎድቶ አይቻለሁኝ እንደው እንደ አንድ የእምነት አባት እንደ አንድ የሃይማኖት መሪ በኢትዮጵያ ላይ ተስፋ ቆረጥክ ወይም ደግሞ እንደው ይሆን ባለው ነገር ላይ እንደው ስሜትህን የሁላችንም ስሜት ተጎድቷል ግን ወቅቱን በማይበት ጊዜ አስደንጋጭ ነበር ያንተን ፊት ማየት በወቅቱ እጅግ የተጎዳ እና በጣም ሀዘንህን መቆጣጠር አቅቶ አየሁኝና እንደው እንደ አንድ የእምነት መሪ እንደ አንድ አሁን ባለህበት ሁኔታ ስታያት ተስፋ ቆረጠች ይች ሀገር እንትኑ አኩሙሌቲቭ ነው አንዳንድ ሰው እዛ ያሳየሁት ነገር የዛን ሰሞን የሆነውን ብቻ የሚወክል የመሰላቸው የሚሳሳቱ ሰዎች አሉ ልክ ነው ትዝ ያለኝ እዚሁ ወለቴ ላይ የሞቱ አገልጋዮቻችን አሉ በአሰቃቂ ሁኔታ ታርደው ማለት ነው እነሱ የእግዚአብሔር ቃል ግልጽ ነው ጽዋው ይሞላል ስለ በጉ የታረዱ ስለ በጉ የተሰዉ ሁሉ ሽልማታቸውን የሚቀበሉበት አለ ይሄ ህይወት አይደለም አብቂያው ማንንም ያንደለም አንዳን ሊያገኘው አይችልም ሰው በምንም አይነት ሁኔታ ይሞታል ሰው ህይወት ለጌታ መሞት ደረጃ እንደዘመረው ቁም ነገር ነው ግን ያ የኔ ስሜት ቀደም እንዳልኩት የኔ አምሮ አንዳንድ ጊዜ በጣም ወደ ኋላ ሄዶ ስለሚያጠነጥን እና ታሪክንም ኖርማሊ እኔ ስለማረሳ እንደ ወደ ኋላ ሄጄ ይሄ ሁሉ ነገር መጣብኝና በተለይም ከሶስት አመት ወዲህ የሆነ ይሄ እንዳይሆን በጊዜው የነበሩትን ተላዩ ባለስልጣኖችን እባካችሁ ይሄን ነገር በአንዳንድ አካባቢ የሀገር ሽማግሌዎች አባገዳዎች የሃይማኖት አባቶች እንደ አካባቢው የሚሰሙበት ስላለ ይሄን ነገር እነሱን በማሳተፍ በሰላማዊ መንገድ ይፈታ ይሄ ነገር በጉልበት ሊሆን አይችልም ለምሳሌ የአስቸኳይ ጊዜ አዋጅ መጀመሪያው አስቸኳይ ጊዜ አዋጅ ታውጆ ኦን ሪከርድ ነው እኔ ተናገርኩት እንዳውም ያን ጊዜ አንዳንድ ሰዎች ከስብሰባው ስንወጣ በጣም ፈርቼ ልሃለሁ ያለኝ ሰው ነበር እና በዛ ጊዜ ፌደራል ጉዳዮች ሚኒስተር ነበረ አቶ አሁን አምባሳደር ካሳ ተክለማርያም ምክትል ጠቅላይ ሚኒስትሩም አሁን ያሉትም ያን የነበሩ እሳቸው እንዳው መዝጊያ ላይ ተገኝተን ብዙ ነገር ነው የተናገርኩት እና እንግዲህ ኢህአዴግ እንደለመደው አሁን ጥልቅ ግምገማ ጥልቅ ተሃድሶ የሚባል ነበር እና ከማለቱ በፊት እንደዚህ ያድርጉ እንግዲህ አለበለዚያ አስቸጋሪ ሁኔታ ነው የሚል ነገር ተናግሬ ስለ አንድ ልጅ አንድ ምሳሌ አንስቼ ነበር ተጨቋይ ጊዜ አይታወጀ
ሰው ሳይሞት ንብረት ሳይወድም ቢሆን ጥሩ ነበር እና አሁን ደግሞ ከታወጀ በኋላስ ምን ያህል ነው የሚቆየው? ቢዬ እንደው ምሳሌ እንደው ያን ጊዜ ቃል በቃል የተናገርኩትም ሪከርዶን ፈልጎ ከሚመለከተው ያን ጊዜ ዜና ከዘገቡት ማግኘት ስለሚቻል አንዳንድ ጊዜ የሃይማኖት አባቶች ምን ማላለው ምን ማልተናገሩ እኛ እንደዚህ ምንሉ ሰዎች ያስቆኛል እኔ ማለት በመጀመሪያ ደረጃ እኔ የሃይማኖት አባቶች እንዲናገሩ መረበሻ ያስፈልግም ወይም ሰው ውከት ውስጥ እንዲገባ እርስ በርሱ እንዲበጣበጥ አስቀሶ የሃይማኖት አባቶች ምን ማላለው ምናምን አይባልም ማለት እያንዳንዳችን ኃላፊነት አለን እንኳን ውጪ ያለ በሚሊዮን የሚቆጠር ህዝብ ቀርቶ አልኩ እዛ ጊዜ በኢሲ አደረሽ ነው ስብሰባውና በዚህ አደረሽ ውስጥ እንኳን ውስጣችን ያልተቀመጠ ብዙ ሰዎች አለን ብዬ ነበርና የሰውን አእምሮ የሰውን ጥያቄም ሰምቶ ሰው ሐሳቡን ራሱ አምኖ እንዲለውጥ መርዳት ያስፈልጋል ለማለት ነው በኃይል አይቻልም አስቸጋሪ ነው አሁን ለማለት ነው እንግዲህ በዛ ጊዜ የጥያቄ የሰልፉ የምኑ ምክንያት የነበሩ ነገሮች በሙሉ በእኔ አመለካከት ተመለሷል እንዳውም ከሚገባ በላይ ለምሳሌ ታስረው ይፈቱልን ተባለ በሙሉ ተፈታ ምህዳሩ ይስፋ ተባለ እንደኔ እንዳውም ከመስፋትም ያለፈ መሰለኝ እኔ ደግሞ የተንበረከከው ሁሉ ይመስላል እሱን አማርኛ እንዳልጠቀም ፓስተር ነኝ ብዬ ነው እና አንዳንድ ጊዜ ሶ ዋት ማለት ምንድን ነው የምፈልገው ማለት እንዴት ነው እንግዲህ ቀድም እንዳልኩት ከብዙ ከዘመን ከደሃላ መጣን እየመጣን ይያለን ምንድን ነው መቀጠል እንደዚህ አንፈልግም ወይ የሚለው ጥያቄ ያሳስበኛል ምንድን ነው የምፈልገው እኔ ያለታ ያስሚት ሰማኝ ስለራሴ አይደለም እኔ ምን ችግር የለም ግን እንዳልኩት አሁን በወጣት እድሜ ያለው ሲነገር እንደሰማው 70% የኢትዮጵያ ህዝብ ወጣት ከሆነ ለምንድን ነው የሱን ፊውቸሪቲ የሱን የወደፊት እድል ለምን እናጨልማለን የትናንትናዎቹ ፖለቲከኞች የትናንትን አጀንዳ አንዳንድ ጊዜ ወደኋላ ሄደን የብዙ የመቶ ዓመት ምናምን ታሪክ እያመጣን ጥሩ ነው ታሪኩ መማሪያ ማድረግ ይቻላል ግን ያንን የምናወግዘውን ታሪክ እኛው ራሳችን ዛሬ ምን ደግም ከሆነ ጊዜ አገኘው እድል አገኘው ብዬ እኔ አሁን በደል ብፈጽም እግዚአብሔር ደግሞ የፍርድ አምላክ ስለሆነ እጥፍ እኔን ወደዛ ፍርድ ይከተኛል የኤዶም ታሪክ እዚህ ጋር በጣም ነው ትዝም ይለኝ እኔ ኤዶማውያን ከአንድ ማህፀን ነው ከእስራኤል ጋር የተወለዱት ምክንያቱም ያ ኤሳውና ያዕቆብ የአንድ እናት ልጆች መንትያ ያው ነበሩ አይደለም በሁለቱ መካከል የተነሳው ጠብ ቤተሰቡ ለለት ከፈለ አራት ሁለት ፓርቲ ተፈጠረ ሁለት እናትና አንድ አባት ከዛ ቆጠለው ወደ ቀጠለና ወደ ብሔር ደረጃ አደገ ይሄ 12 ነገድ አለው ያ 12 ነገድ አለው ለአመታት ኖረ ለብዙ ሺህ አመታት አልቲሜትሊ በ586 ባቢሎናውያን እስራኤልን በሚወሩበት ጊዜ ኤዶማውያን የኤሳው ዘሮች በእስራኤል ልጆች ላይ በያዕቆባውያን ላይ ወይም በያዕቆብ ልጆች ላይ በ12ቱ ነገድ ላይ የፈጸሙት ግፍና በወንድሞቻቸው ላይ የፈጸሙት ግፍ እዛም ለሚል በወንድም ላይ ይላል ወንድም ላይ እንዲያደረክ እንዲማረጋ ይገባም ይያለ የሚዘረዘራቸው ወደ 8 10 ግፎች እግዚአብሔር ስለሚፈርድ እነሱ አፍርሱ ንቀሉ ዘረማንዘራቸው ከዚህ ተመለሱ እንዳይተከል ከዚህ በኋላ ብለው መዝሙር 137 ቁጥር 7 እንደሚለው ማለት አፍርሷት ከመሰረቱ አፍርሷት ይያሉ ኢየሩሳሌምን ሲጮሁ እግዚአብሔር ለሚፈርሰው ይቆማል ለተበደለው ዳኛ ነው እግዚአብሔር መልሶ ወደ አግራቸው ነሱን ሲመለስ ዛሬ በአለም ህዝብ ውስጥ ኤዶም የሚባል ዘር የለም እንደ ዘር የለም ምክንያቱም ለኤዶም ቅሬታ የለውም ብሎ እግዚአብሔር በነቢዩ አብድዩ የተናገረው ከበደሉ የተነሳ ነው ከበደሉት ከቂመኝነቱ የዘላለም ጥል አለ ይላል በቀለኛ ቂመኛ ነው ይላል አሞጽ ላይ ቁጣውን ጠብቆ ጥላቻን በውስጡ አቆይተው ክፉ ቀን ጠብቆ ስለተበቀለ ነው ይላል ስለዚህ ትናንት እኔ ላይ እንዲደርሶብኛል ብሎ ዛሬ ሌላውን መበቀል ነገ ደግሞ ሌላውም አዎ ትናንት ደግሞ እያለ
በቀል በቀልን እየወለደ ነው እንጂ የሚሄደው። ተመልካቾቻችን ይህ የሰላም መድረክ የተሰኘው ፕሮግራም ከፓስተር ጻድቁ አብዶጋ ያለው ፕሮግራም አላበቃም። ሰፊ ውይይቶችን ያነሳን ነው። ቀጣዩን ክፍል እንግዲህ በሚቀጥለው ሳምንት ይዘን እንመጣለን። በዚህ ሳምንት ያያችሁትን እና ተቃሚ ነገሮችን እንደተጠቀማችሁ አስባለሁ። በዚህ ሳምንት ባደረግናቸው ውይይቶች ጥያቄ ቢኖራችሁ፣ አስተያየት ቢኖራችሁ በቴሌቪዥን ባለው ስክሪን፣ በስልክ በኢሜል እና በፌስቡክ ልታገኙን ትችላላችሁ። የሚቀጥለውን ሳምንት ደግሞ ከሌላ ሐሳብ ጋር ይዘን እንመጣለን። ይህ የሰላም መድረክ ነው። ሻሎም። ከጂኤምኤም ቴሌቪዥን አለሙ አማረ።